يأتيوبيا أير منجد يمي بلت أجو أمست يادوكو هاجرات أير منجدوش. سلام سلام ود يهولو ديلي بيت سبوشاتشن اندى منك اوياتشن بزاري پروغراماتشن يمنناك اربلاتشو يأتيوبيا أير منجد سلمي بلت أجو أمست يادوكو هاجرات أير منجدوش لننقراتشو ودنال النزي هاجرات انما نندهونو የኢትዮጵያ አየር መንገድ የነዚህን ሀገራት አየር መንገዶችን በምን በምን መስፈርት እንደሚበልጥ አየር መንገዳቸው መች እንደተመሰረተ ምን ያህል አውሮፕላን እንዳላቸው መዳረሻቸው ምን ያህል እንደሆነና አመታዊ ገቢያቸውን ጨምሮ የምንነግራችሁ ይሆናል። እስከ ፍጻሜው ድረስም አብራችሁን ቆዩ። ኢትዮጵያ ሀገራችን በመላው ዓለም ላይ በድህነት በራብ የምትታወቅ የነበረ ቢሆንም አሁን አሁን ላይ ግን አየር መንገዳችን እነዚህ መጥፎ አሻራዎች እያጠፋና አዲስ ገጽታ ለሀገራችን እያጎናጸፈ ያለ ትልቅ የብሔራዊ ኩራት ብሎም የአፍሪካ ኩራት እየሆነ የመጣ ያለ ግዙፍ ተቋም እንደሆነ ይታወቃል። የኢትዮጵያ አየር መንገድ በዓለም ላይ ብዙ ደንበኞች ያሉት ሲሆን በተመራጭነቱና በተፈላጊነቱ ይታወቃል። ታዲያ እኛ በዛሬ ፕሮግራማችን የአፍሪካ ኩራት የሆነው የአየር መንገዳችን የአምስቱን ያደጉ ሀገራት አየር መንገዶች በምን በምን መስፈርት እንደሚበልጥ የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜም አብራችሁን ቆዩ። የኢትዮጵያ አየር መንገድ በብዙ ንዝጽሮች የሚበልጠው የመጀመሪያው አየር መንገድ የፊንላንድ አየር መንገድ ነው። የፊንላንድ አየር መንገድ እንደ አውሮፓውያን አቆጣጠር በ1923 የተቋቋመ ሲሆን ፊንኤር የፊንላንድ ባንዲራ ተሸካሚና ትልቁ አየር መንገድ ሲሆን ዋና መስሪያ ቤቱም የፊንላንድ ዋና ከተማ በሆነችው ሄልሲንኪ ይገኛል። ፊንኤር 80 አውሮፕላኖች ያሉት ሲሆን የኢትዮጵያ አየር መንገድ ደግሞ የ140 አውሮፕላን ባለቤት ሲሆን ይህ ማለትም ደግሞ የኢትዮጵያ አየር መንገድ በ60 አውሮፕላኖች ይበልጣል ማለት ነው። ፊንኤር ወደ 132 ሀገራት መዳረሻ ያለው ሲሆን የአየር መንገዳችን ደግሞ 139 መዳረሻ ሀገራት አሉት። ይህ ማለትም በ7 መዳረሻ ሀገራት የኢትዮጵያ አየር መንገድ የፊንላንድ ባንዲራ ተሸካሚ የሆነውን የፊንኤርን ይበልጣል። አመታዊ ገቢውን ስንመለከት ደግሞ ፊንኤር 3.46 ቢሊዮን ዶላር ሲሆን የኢትዮጵያ አየር መንገድ ደግሞ 5 ቢሊዮን አሜሪካ ዶላር አመታዊ ገቢ አለው። በ1.54 ቢሊዮን ዶላር አየር መንገዳችን ብልጫ አለው ማለት ነው። የፊንኤር ትርፍም 78 ሚሊዮን ዶላር ነው። ከኢትዮጵያ አየር መንገድ ጋራም ሲነጻጸር ደግሞ የአፍሪካ ኩራት የሆነው አየር መንገዳችን ደግሞ 937 ሚሊዮን የአሜሪካ ዶላር ነው። ይህም ደግሞ የኢትዮጵያ አየር መንገድ በብዙ ብልጫ እንዳለው ያሳያል። የፊንኤር 6788 ሰራተኞች በውስጡ የያዘ ሲሆን የኢትዮጵያ አየር መንገድ ሰራተኞችም 13942 ነው። በ6774 ሰራተኞች የኢትዮጵያ አየር መንገድ ይበልጣዋል። የፊንላንድ አየር መንገድ ጠቅላላ ንብረቶቹንም ስንመለከት 4.1 ቢሊዮን ዶላር ሲሆን የአየር መንገዳችን ጠቅላላ ንብረቶች ደግሞ 26368 ቢሊዮን ዶላር ነው። በአጠቃላይ የኢትዮጵያ አየር መንገድ የፊንኤር አየር መንገድን በአውሮፕላን ብዛትም ሆነ በመዳረሻዎችና በሌሎች መስፈርቶችም በብዙ ብልጫ እንዳለው እናያለን። በሁለተኛነት ደግሞ የኢትዮጵያ አየር መንገድ በብዙ መስፈርቶች ተሽሎ የተገኘው ከኦስትሪያ አየር መንገድ ነው። የኦስትሪያ አየር መንገድ ወይንም የኦስትሪያ ባንዲራ ተሸካሚና የሉፍታንሳ ቡድንስ አካል የሆነው ይህ አየር መንገድ ዋና መስሪያ ቤቱ በቪያና ዓለም አቀፍ አውሮፕላን ማረፊያ የሚገኝ ነው። አየር መንገዱ የተቋቋመው እንደ አውሮፓውያን አቆጣጠር በ1957 በአየር ኦስትሪያና በኦስትሪያ አየር መንገድ ውህደት ሲሆን የኦስትሪያ አየር መንገድ 63 አውሮፕላኖች ያሉት ሲሆን የኢትዮጵያ አየር መንገድ ደግሞ 140 አውሮፕላኖች አሉት። ስለዚህ የኢትዮጵያ አውሮፕላን በ77 አውሮፕላን የኦስትሪያ አየር መንገድን ይበልጣዋል። በዓለም ላይ መዳረሻቸውም 130 ሀገራት ነው።
የኢትዮጵያ አየር መንገድ 139 መዳረሻ ሀገራት አለው። በመዳረሻም በብዛትም ከኢትዮጵያ አየር መንገድ ጋር ብናነጻጽረው የኢትዮጵያ አየር መንገድ በ9 መዳረሻ ሀገራት ይበልጣል ማለት ነው። የኦስትሪያን አየር መንገድ አመታዊ ገቢን ስንመለከት ደግሞ 460 ሚሊዮን ዩሮ ወይንም 480 ሚሊዮን የአሜሪካ ዶላር ሲሆን የአፍሪካ ኩራት የሆነው አየር መንገዳችን አመታዊ ገቢው ደግሞ 5 ቢሊዮን ዶላር ደርሷል። ይህም የኢትዮጵያ አየር መንገድ አመታዊ ገቢው በብዙ ከኦስትሪያ አየር መንገድ ብልጫ እንዳለው አመልካች ነው። ኦስትሪያ አየር መንገድ 6443 ሰራተኞች በስሩ የያዘ ሲሆን የኢትዮጵያ አየር መንገድም 13942 ሰራተኞች አሉት። በአጠቃላይ የኢትዮጵያ አየር መንገድ የኦስትሪያ አየር መንገድን በብዙ መስፈርቶች ይበልጣዋል። የኢትዮጵያ አየር መንገድ በንጽጽሮች የሚበልጠው ሶስተኛው አየር መንገድ ደግሞ የቻይናው አየር መንገድ ነው። የቻይና አየር መንገድ የቻይና ሪፑብሊክ መንግስት ባንዲራ ተሸካሚ ሲሆን ከኢቫ አየር ጋራ ሁለቱ ዋና አየር መንገዶች አንዱ ነው። ዋና መስሪያ ቤቱ በታኦ ዩአን ዓለም አቀፍ አውሮፕላን ማረፊያ ሲሆን በየሳምንቱ በመላው ኤዥያ፣ አውሮፓ፣ ሰሜን አሜሪካና ኦሺኒያ ወደ 102 ከተሞች በረራ ያካሂዳል። የኢትዮጵያ አየር መንገድም እንደ ቻይና አየር መንገድ በዓለም ዙሪያ በአፍሪካ፣ በኤዥያ፣ በአውሮፓና በአሜሪካ ክፍለ ሀገራትም የመንገደኛና የጭነት አገልግሎት ሲሰጥ የኢትዮጵያ አየር መንገድ መዳረሻዎች ግን 139 ሀገራት ናቸው። ይህ የኢትዮጵያ አየር መንገድ ከቻይና አየር መንገድ በመዳረሻ ብዛት ብልጫ ይወስዳል ማለት ነው። ከአውሮፕላኖች ብዛት አንጻርም ደግሞ የቻይና አየር መንገድ 88 አውሮፕላኖች ያሉት ሲሆን የአፍሪካ ኩራት የሆነው አየር መንገዳችን ደግሞ 140 አውሮፕላን ባለቤት ነው። ይህም የኢትዮጵያ አየር መንገድ በ52 አውሮፕላን ይበልጣዋል ማለት ነው። በተጨማሪም የቻይና አየር መንገድ የሰራተኞች ብዛትም 11368 ሲሆን የኢትዮጵያ አየር መንገድ ደግሞ 13942 ሰራተኞች በስሩ ቀጥሮ እያሰራ ይገኛል። በአራተኛ ደረጃ ላይ ደግሞ በብዙ መስፈርቶች ተሽሎ የተገኘው ከኤር ኢንዲያን ነው። ኤር ኢንዲያን የህንድ ባንዲራ አጓጓዥ አየር መንገድ ነው። ዋና መስሪያ ቤቱ በኒው ዴሊ ሲሆን የኤር ኢንዲያ ሊሚትድ የቀድሞ ባለቤት የህንድ መንግስት ሽያጩን ካጠናቀቀ በኋላ አሁን ሙሉ በሙሉ ባለቤትነቱ የተያዘው የታታ ሰንስ ንዑስ አካል በሆነው በታላስ ፕራይቬት ሊሚትድ ስር ይገኛል። ኤር ህንድ አየር መንገድ የ2014 የስታር አሊያንስ 27ኛ አባልም ነው። ኤር ህንድ 127 አውሮፕላኖች ያሉት ሲሆን ኢትዮጵያ ደግሞ 140 አውሮፕላን አሏት። ይህ ማለትም የኢትዮጵያ አየር መንገድ በ 13 አውሮፕላኖች ይበልጣዋል ማለት ነው። እነዚህ አውሮፕላኖችም በአለም ላይ መዳረሻቸው 102 ሀገራት ናቸው። የኢትዮጵያ አየር መንገድ ደግሞ 139 መዳረሻ ሀገራት አሉት። አመታዊ ገቢውም ስንመለከት ደግሞ 3.3 ቢሊዮን የአሜሪካ ዶላር ሲሆን የአየር መንገዳችን አመታዊ ገቢም 5 ቢሊዮን ዶላር ደርሷል። ይህ ማለትም የኢትዮጵያ አየር መንገድ በ1.7 ቢሊዮን አሜሪካ ዶላር አመታዊ ገቢ ይበልጣዋል። በአጠቃላይ የኢትዮጵያ አየር መንገድ ኤር ህንድን ይበልጣዋል ማለት ነው። የኢትዮጵያ አየር መንገድ በንጽጽሮች የሚበልጣቸው አምስተኛው አየር መንገድ ደግሞ የአሜሪካውን ሳውዝዌስት አየር መንገድን ነው። ሳውዝዌስት አየር መንገድ ኩባንያው ከዩናይትድ ስቴትስ ዋና ዋና አየር መንገዶች አንዱና ዝቅተኛ ዋጋ ያለው የዓለማችን ትልቁ አየር መንገድ ሲሆን ዋና መስሪያ ቤቱም በዳላስ ቴክሳስ ውስጥ የሚገኝ ሲሆን በአለም ላይም 121 መዳረሻዎች ያሉት ሲሆን በመዳረሻ ብዛትም የኢትዮጵያ አየር መንገድ በተጨማሪ 18 መዳረሻዎች ብልጫ ይወስዳል ማለት ነው። በተጨማሪም ሳውዝዌስት አየር መንገድንና የኢትዮጵያ አየር መንገድን ስካይትራክስ ወርልድ ኤርላይን አዋርድ በሚል ድረገጽ ላይ በ2022 ዓለም ላይ ካሉ 100 ምርጥ አየር መንገዶች ውስጥ ሁለቱንም አየር መንገዶችን ያስገባ ሲሆን የኢትዮጵያ አየር መንገድ በ26 ደረጃ ላይ ያስቀመጠ ሲሆን የሳውዝዌስት አየር መንገድን ደግሞ በ35 ደረጃ ላይ አስቀምጧል። ይህም የሀገራችንና የአፍሪካ ኩራት የሆነው አየር መንገዳችን ከሳውዝዌስት ጋር ሲነጻጸር ምን ያህል ብልጫ እንዳለው ያሳያል። በመጨረሻም ውድ ቤተሰቦቻችን ስለ አየር መንገዳችን አንዳንድ ነገሮችን እንንገራችሁ።
የኢትዮጵያ አየር መንገድ ግዙፍ ከሆነው ኢትዮጵያን ከመያስጠሩ ድርጅቶች መካከል ግንባር ቀደም ነው። አየር መንገዳችን የኢትዮጵያ ብሔራዊ ባንዲራ ተሸካሚና የአፍሪካ ኩራት ሲሆን አየር መንገዱ ከቀድሞ ትራንስ ወርልድ ኤርዌይስ ጋራ በጋራ በመሆን በ1945 የተመሰረተ ሲሆን በ1946 ስራ ጀመረ። በ1951 ደግሞ ወደ ዓለም አቀፍ በረራዎች አድማሱን በማስፋፋት የመጀመሪያ በረራውን ከአዲስ አበባ ተነስተው ወደ ካይሮ በማድረግ ጀመረ። አየር መንገዱ ሲመሰረት ከአሜሪካ ወታደራዊ ኃይል የተገዙና በሁለተኛው የዓለም ጦርነት ያገለገሉ DC-3 C-47 አውሮፕላኖች የነበሩት የኢትዮጵያ አየር መንገድ መፈክሩ የአፍሪካ አዲስ መንፈስ የሚል ሲሆን አየር መንገዱ በቶጎና በማላዊ ሁለተኛ ደረጃ ማዕከሎች አሉት። ወደ አውሮፓ፣ ኤዥያ፣ አሜሪካ ክፍለ ሀገራትም የመንገደኛና የጭነት አገልግሎቶችን ሲሰጥ ቆይቷል። በአሁን ጊዜም አየር መንገዱ ሙሉ በሙሉ በኢትዮጵያ ፌደራል መንግስት የተያዘ የኢትዮጵያ ሀብት ነው። ለመንገደኞች አገልግሎት አዲስና ዘመናዊ የቦይንግ 787 ድሪም ላይነር አውሮፕላን በማዘዝና ጥቅም ላይ በማዋል ከአፍሪካ ቀዳሚ አየር መንገድ መሆኑን የምናስታውስ ነው። አየር መንገዱ ቦይንግ 787, ቦይንግ 777 እና ቦይንግ 737 ጨምሮ 137 ያህል እጅግ ዘመናዊ አውሮፕላኖች በመጠቀም በአምስት ሀገሮች ወደሚገኙ 139 ዓለም አቀፍ መዳረሻዎች በረራ እያደረገ የሚገኝ ዓለም አቀፍ ዝናን ያተረፈ ትልቅ ተቋም ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እንግዲህ ሀገራችን ኢትዮጵያ ምን ያህል በአቪዬሽን ኢንዱስትሪ ዘርፍ ተፎካካሪና ያደጉ ሀገራት ካላቸው አየር መንገዶችም ጭምር በብዙ መስፈርቶች ብልጫ ያሳየ ያለ አየር መንገድ መሆኑ ይንጽጽር አንዱ አመልካች ነው። እንዲህ አይነት ጠንካራ አየር መንገድ መኖሩ ደግሞ ለሀገራችን ኢትዮጵያ ከገጽታም ግንባታ ባለፈ የኢኮኖሚ ፋይዳውም የጎላ ነው። የዛሬውን በዚህ አበቃ። ያላችሁትን አስተያየት በኮሜንት አድርሱን። በቀጣይ ለእናንተ የሚያስገርም የሚያዝናናና የሚያስተምር እንዲሁም ለእናንተ ይጠቅማሉ ብለን ያሰምናቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቱ መጫኖን እንዳይረሱ። ጤና ይስጥልን።